በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ አምላካችን እግዚአብሔር ሆይ በደላችንን ሳትመለከት በቸርነትና በምሕረት ለዚህ ሰዓት ስላደረስከን እናመሰግናለን። ይህ የእግዚአብሔር ቃል የሚሰማችሁ በመላው ዓለም የምትኖሩ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ወዳጆች በእግዚአብሔር ስም እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ለሁላችን ምስጢሩንና ጥበቡን ይግለጥልን። መሐሪው ቀርተሃል በሚል እንማራለን። መሐሪው ቀርተሃል፣ ይህንን ቃል መነሻ የምናደርግበት የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል በምዕራፍ 8 ቁጥር 1 ላይ የተነገረ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። በዮሐንስ ወንጌል በምዕራፍ 8 ቁጥር 1 ላይ ስንመለከት ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ፣ ሕዝቡ ሁሉ ወደ እርሱ መጡ። አምላካችን መድኃኒታችን ኢየሱስ ክርስቶስ ማለዳ ወደ መቅደስ ደረሰ። ማለዳ ወደ መቅደስ ደረሰ፣ ሕዝቡ ሁሉ ወደ እርሱ መጡ። አንዳንድ ሰዎች የተራቡ ነበሩና ጌታ የተራቡትን ኅብስት አበርክቶ ያበላል ለመብላት። አምላካችን መድኃኒታችን ኢየሱስ ክርስቶስ መልኩ በጣም ያምር ነበርና የተዋበ መልኩን ለመመልከት፣ አንዳንዶቹ ደግሞ በሥጋቸው የታመሙ ሕሙማን ስለነበሩ ካገኛቸው መከራ ከደረሰባቸው ደዌ ለመዳን ወደ ጌታ ይመጣል። አንዳንዶቹ ደግሞ በትምህርቱ ሕሙማነ ነፍስን ያድን ነበርና በነፍሳቸው የእግዚአብሔር ወልድ የኢየሱስ ክርስቶስን ትምህርት ለመስማትና ቃሉን ለማድመጥ ማለዳ ወደ መቅደስ ደረሰ፣ ሕዝቡም ወደ እርሱ መጡ ይላል። በእውነት እግዚአብሔር እንደ ሰዎች ለሥጋችን ቀርቦ ሳይሆን ለነፍሳችን እግዚአብሔር ይናገራል። ለሥጋችንም ይናገራል፣ ለነፍሳችንም ይናገራል። በዓለም ላይ ያሉ መምህራን እስከ ደረሱበት የእውቀት ልክ ድረስ ያስተምራሉ። እግዚአብሔር ግን ለነፍሳችን የሚገባን የሚያሳርፈንን፣ ለነፍሳችን የሚገባን ሕይወት የሚሆነንን፣ ለነፍሳችን የሚገባንን ያንን መከራና ባሕረ እሳት የሚያሻግረንን ቃሉን ያስተምረናል። ፊደል ያልሆነ ሕይወት፣ ፍልስፍና ያልሆነ መንፈስ የሆነውን ቃሉን ያስተምረናል። ስለዚህ ነው አምላካችን እግዚአብሔር በዮሐንስ ወንጌል በምዕራፍ 5 ቁጥር 4 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ሞት አይመጣም ይላል። ስለዚህ ሁልጊዜ የእግዚአብሔርን ቃል ለመስማት መጓጓት ይኖርብናል። የእግዚአብሔርን ቃል ለመስማት ሁልጊዜ መትጋት ይኖርብናል። የእግዚአብሔርን ቃል ለመስማት ሁልጊዜ መፈለግ ይኖርብናል። የእግዚአብሔርን ቃል ለመስማት ነፍሳችንን በእግዚአብሔር ፊት አፍስሰን በቃሉ እንደ ቃሉ ለመኖር ሁልጊዜ መጸለይ ይኖርብናል። ለዚህ ነው ቅድም በተናገርነው በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላቸዋለሁ እግዚአብሔር የተናገረውን የማያስቀር የማያደርገውን ነገር የማይናገር የተናገረ ሁሉ ትክክልና እውነት የሆነ አምላካችን ፈጣሪያችን እግዚአብሔር ነው። ሲያስተምረን እንዲህ ብሏል፣ እውነት እውነት እላቸዋለሁ ቃሌን የሚሰማ ቃሌን የሚሰማ በላከኝ የሚያምን በእግዚአብሔር አብ በእኔ የሚያምን በመንፈስ ቅዱስ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ሞት አይመጣም ይላል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማለዳ ደግሞ ወደ መቅደስ ደረሰ፣ ሕዝቡ ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር ይላል። እግዚአብሔር ያስተማረው ሕዝብ የታደለ ሕዝብ ነው። ነገር ግን እያስተማራቸው ብርሃን የሆነው ጨለማ ሆነባቸው፣ ቀጥ ያለው ጠማማ ሆነባቸው። ከሚያስተምረው ከእግዚአብሔር ቃል የተነሳ መዳን ሲገባቸው፣ አይ አንተ የምታስተምረው ትምህርት ትክክል አይደለም ብለው የደዎችን ጩኸት ለመስማት
ቀን ቀን በፍርድ ወንበር ላይ በዳኝነት ቦታ የማይገኙ ፈሪሳውያን ጌታችን እውነተኛ አምላካችን እግዚአብሔር በሕይወት እንዳይኖር ቀንም ተሰብስበው ሌሊት ሌሊት እየተሰበሰቡ በሕይወት እንዳይኖር ከሚያስተምረው ትምህርት እሱን ለመክሰስ የሚመች እንዲሞት በሕይወት እንዳይኖር ይማከሩበት ነበር። ጌታችን ደግሞ ሲያስተምር ሕይወት አድን የሆኑ ቃላት ካንደበቱ ይወጡ ነበር። የእግዚአብሔር ቃል ከቃሉ ካንደበቱ የሚወጣው ሕይወት አድን። መዝሙረኛው ዳዊት በመዝሙር 44 ቁጥር 1 ላይ ልቤ መልካሙን ነገር አፈለቀ አንደበቴ እንደ ፈጣን ጻፊ ብዕር ነው እኔም ስራይል ለንጉስ እናገራለሁ ውበትህ ከሰው ልጆች ይልቅ ያምራል ሞገስ በከንፈሮች ፈሰሰ። ዳዊት ነቢይ የእግዚአብሔር በውዳሴ ሜዳ በቅኔ ሸለቆ እየተመላለሰ የተናገረው ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ ነው። ትንቢት ነው የተናገረው። እንደ ዝማሬ ዘምሮ እግዚአብሔርን አመስግኖ እንደ ትምህርት ለሰው ሁሉ አስተምሮ እንደ ትንቢት ደግሞ ወደፊት ስለሚመጣው ዓለምን ስለሚያድነው ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተናገረ። የዳዊት መዝሙር መዝሙር 44 ቁጥር 1 ላይ አንደበቴ እንደ ፈጣን ጻፊ ብዕር ነው ውበትህ ከሰው ልጆች ይልቅ ያምራል ሞገስ በከንፈሮች ፈሰሰ። ስለዚህ ነው ቅድም ብዙ ሰዎች ትምህርቱን ለመስማት ይሰበሰባሉ። ያምር ነበርና መልኩን ለማየት ያስተምር ነበርና ከነፍሳቸው ሞት ለመዳን ይመግብ ነበርና የተራቡ ሰዎች ለመጥገብ ወደ ጌታ ይቀርቡ ነበር። አንደበቴ እንደ ፈጣን ጻፊ ብዕር ነው ውበትህ ከሰው ልጆች ይልቅ ያምራል ሞገስ በከንፈሮች ፈሰሰ ማለት ከአንደበትህ ሕይወት አድን የሆኑ ቃላት ወጡ ማለት ነው። ስለዚህ እግዚአብሔር የሚያስተምረው እግዚአብሔር የሚናገረው እግዚአብሔር የሚያስተምራቸው ሕይወት አድን የሆኑ ቃላት በማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አቀልላችኋለሁ እያለ ሕይወት አድን ቃላትን እየተናገረ ቁጭ ብሎ ያስተምራቸው ነበር። ጻፎችና ፈሪሳውያን ቅድም ያነሳናቸው ሰውን ለማዳን የዘገዩ ለመግደል የፈጠኑ ለዓለም ሥራ የፈጠኑ ለመንፈሳዊ ነገር የዘገዩ የእግዚአብሔር ክብር የጎደላቸው ክብራቸውን ለማይረባ ነገር የለወጡ በመካከላቸው ያለ የሚያስተምራቸው የሚረዳቸውን አባት እግዚአብሔር ወልድ ኢየሱስ ክርስቶስን የረሱ አናምንም ብለው የካዱ አንቀበልህም ብለው እርሱን የገፉ የሚገፉ ጻፍት ፈሪሳውያን ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ቀረበው። በኃጢአት በማመንዘር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምሮ ይቺ ሴት ስታመነዝር ተገኝታለች። ሙሴ እንደነዚህ ያሉ ሴቶች በድንጋይ ተወግረው እንዲሞቱ በመጽሐፍ ጽፎልናል፣ በሕግ አዝዞናል፣ አንተ ምን ትላለህ አሉት። ምን ይላል ጌታችን? እነሱ ትሙት እንዳሉ ትሙት ይሊሆን? ምን ይላል ጌታችን? በኃጢአቷ ይፈረድባት ወደ መቃብር ትውረድ ይልየውም? ምን ይላል ጌታችን? እንደ ሙሴ እንደ ሕጋችሁ ሙሴ እንደ ጻፈላችሁ እንደ ሕጋችሁ በድንጋይ ወግራችሁ ግደሏት ይልየውን ጌታችን? አይልም። እርሱ እንደሚያየን ሰው እንደሚያየን ሰው እንደሚመለከተን አይደለም እግዚአብሔር የሚያየን፣ በምሕረቱ ባለጠጋ ስለሆነ። ምን ትላላ አሉት፣ ጥያቄ ጠየቁት። ሁሉም ድንጋይ ይዘዋል፣ ወግረው ደሟን አፍስሰው በደሙ እጃቸውን ሊታጠቡ ገላቸውን ሊለቀለቁ ግንባራቸውን ሊቀቡ። እቺ ሴት ያመነዘረችው ብቻዋን አይደለም ከወንድ ጋር ነው፣ ለፍርድ የቀረበችው ግን ብቻዋን ነው። ዓለም እንዲህ ነች። ባለጠጋ ይበድልና ድሃው ይታሰራል። ዓለም እንዲህ ነች። ነጩ ይበድልና ጥቁሩ ይማቅቃል። ዓለም እንዲህ ነች። ወፍራሙ ይበድልና ቀጭኑ ይታሰራል። ዓለም እንዲህ ነች። እውነተኛ ፈራጅ እግዚአብሔር ብቻ። ሙሴ እንደነዚህ ያሉ ሴቶች እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትን እንዲያገኙ ሊፈትኑት ይንናል። እሱን የሚከሱበትን በሕይወት እንዳይኖር ሊገሉት ፈልገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ በድንጋይ ወግሮ ይግደላት አላቸው። ዝቅ ብሎ በምድር ላይ በጣቱ ጻፈ። እናንተ ኃጢአተኞች ሆናችሁ ኃጢአተኛ የሆነች እህታችሁን ልትወዱ አትችሉ፣ እኔ ንጹሕ እግዚአብሔር ግን ኃጢአተኞች እናንተን ወደድኳችሁ ሲላቸው፣ በምድር ላይ ዝቅ ብሎ በጣቱ ጻፈ።
እናንተ በዚህ በደል ተይዛችሁ በደለኞችን ትከሳላችሁ፣ እኔ ቅዱስ እግዚአብሔር ግን ኃጢአተኞችን አቀረብኩ ሲል ዝቅ ብሎ በጣቱ ጻፈ። ኃጢአታቸው ግንባራቸው ላይ እንዲገለጥ ከዛ እንዲያላቸው ከእናንተ ኃጢአት የሌለበት እሱ አስቀድሞ በድንጋይ ወግሮ ይግደላት አላቸው። ከእናንተ መካከል ኃጢአት የሌለበት በደል የሌለበት አስቀድሞ በድንጋይ ወግሮ ይግደላት ብሎ ጌታችን ተናገረ። ኃጢአታቸው ግንባራቸው ላይ ተጻፈ። ሁሉም እያንዳንዱ በግራና በቀኝ በኋላና በፊት ሹልክ ሹልክ እያሉ ጠፉ። ጌታ ቀና ሲል ያቺን ኃጢአተኛ ሴት ብቻዋን አገኛት። እንዲህ አላት፣ አንቺ ሴት ከሳሾችሽ ወዴት አሉ? አላት። በትምህርታችን ርዕስ እንዳነሳ ነው እንዲህ ብላ መለሰችለት፣ ከሳሾቼ ሁሉ ሄደው መሐሪው ጌታ ያንተ ቀርተሃል አለችው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላት፣ እኔ አልፈርድብሽም አላት። ምሬሻለሁ፣ ዛሬ ነገ ጠብቅሻለሁ ሲላት፣ በኪሩቤልና በሱራፌል ላይ የሚቀመጥ እግዚአብሔር፣ ለጻድቃን የሚፈርድላቸው በኃጢአተኞች የሚፈርድባቸው እግዚአብሔር፣ ፈራጁ እግዚአብሔር እኔ አልፈርድብሽም አለ። ስለዚህ ወገኖቼ አንድ ሰው በደለ፣ አጠፋ፣ አንድ ሰው ተሳሳተ፣ ወደቀ፣ አንድ ሰው እንደዚህ ያደረገ እያልን በሰው ላይ መፍረድ እናቁም፣ እንተው። ፈራጅ እግዚአብሔር ነው። እግዚአብሔር ደግሞ መሐሪ ነው። ስለዚህ እቺ ሴት እኔ አልፈርድብሽም አላት። በሚገርም ሁኔታ ዛሬ ምሬሻለሁ፣ ነገም እጠብቅሻለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እቺን ሴት አሰናበታት። ከዛ ከዕለታት አንድ ቀን ድና ተፈውሳ በሕዝብ መካከል እየተመለሰች እግዚአብሔር በበጎ ታሪኳን ቀይሮላት እግዚአብሔርን በማገልገል እየኖረች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመሰቀያው ጊዜ ደረሰ። ለጸሎት ወደ ጌቴሴማኔ ሄዶ አምላካችን መድኃኒታችን ኢየሱስ ክርስቶስን ሊገሉት የሚፈልጉት እያሳደዱት ይቺ ሴት ትመለከተውና ታየውና ጌታችንን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኋላ የሚያሳድዱት ከእርሱ እርሱን የሚከታተሉ የሚያሳድዱት ከኋላ እንዳሉ አውቆ ይቺ ሴት ስትመለከተው እንዲህ ብሎ ተናገራት። አንቺ ሴት እኔ ወደምጸልይበት ስፍራ እሄዳለሁ፣ ነገር ግን ለጠላቶቼ ለሚያሳድዱኝ ሁሉ ያለሁበትን ስፍራ አትናገሪ አላት። ጠየቋት እነዛ የማያምኑ ጻፍት ፈሪሳውያ አይሁድ ጠየቋት፣ ጌታ ሊገሉት ይፈልጉ የነበሩ እሷ አትናገሪ ብሎ ስላላት በድምፄ ብናገር ያውቅብኛል፣ በምልክት ግን ባሳያቸው አያውቅብኝም ብላ ሲያልፍላት ያለፈችበትን ረስታ ሲደረግላት እግዚአብሔር ያደረገላትን ነገር ዘንግታ በጣቷ በእጇ ጌታችን ወዴት እንዳለ አመለከተች። እዛው ሐውልቱን አቀረችን። እግዚአብሔር መሐሪ ነው፣ በኃጢአታችን ይምረናል። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ አጥፍቻለሁ፣ ከእግዚአብሔር ጋር መኖር አልችልም፣ እንዴት ሆኜ ወደ እግዚአብሔር እቀርባለሁ? እግዚአብሔር ይህንን ኃጢአት ታግሶኝ እኔን እንዴት ሊያኖረኝ ይችላል ብለን ተስፋ የቆረጥን ሰዎች ወደ እግዚአብሔር እንጠጋ። በፍቅሩ ሲለካ ያደረገልንን ነገር ስናየው፣ ቀራንዮን ስንመለከት አምላካችን እግዚአብሔር ፍቅሩ ኃጢአታችንን ስለሚያቀልጠው በንስሐ የበደልን እንዳልበደልን የወደቅን እንዳልወደቅን እንሆናለንና በየቦታው በየመንደሩ በየከተማው በየአካባቢያችን በዚህ የመጨነቅ መንፈስ እንደምንኖር ሰዎች ወገኖቼ በኃጢአታችን ተስፋ ቆርጠን በነፍሳችን እንዳንሞት ወደ እግዚአብሔር ሐሳብ እንድንመለስ የሚከሱን ሰዎች ሁሉ ሄደው መሐሪው እግዚአብሔር ብቻ ከእኛ ጋር ቀርቶ እርሱ ሊምረን የታመነ አባት እንደሆነ አምነን ከእርሱ ጋር እንድንኖር እግዚአብሔር በቸርነቱ ይርዳል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከወደቅንበት ተነስተን በኃጢአታችን ተናዘን ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሽ እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳል። ከሳሾቼ ሁሉ ሄደው መሐሪው አንተ ቀርተሃል። እግዚአብሔር በምረቱ ዓለማችንን በምረቱ ሁላችንንም ይማረን። አሜን። ይቆይም።